ስለዚህ ይሄን ሲዬ አንድ መፍትሄ ማድረግ እንጂ የሚቆም ነገር የለም። እሱ ያለ ፈጽሞ የሚቆም ነገር የለም። በመርዝ የተመላ ቢልቃጥ ነው እሱ። በጣም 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 የሚገርም ሰው ነው። አሁን መከላከያውን አስገብቶታል እዚህ አሸኳይ ጊዜ እንትን ምንድነው ብሎ አስገብቶታል። አሁን አደራጅቶ ለመውጣት እንጂ እውነት ለመጠበቅ አይደለም። አሁን የሚመጣው ደግሞ የከፋ ነው የሚሆነው። ሰው ሲሞት እኔ በጣም የሚገርመው ነገር በባህላችንም የለም ሰው ሲሞት ነጭ ልብስ ለብሶ አደባባይ የሚወጣ ጠቅላይ ሚኒስትር እኔ በየትም ሀገር ሰምቼው አላውቅም። ኢትዮጵያ ወደፊት ትቀጥላለች። ሰው ለጊዜው ቢሞትም ወደፊት ኢትዮጵያ እንዴ ሰው ከሞተ በኋላ ያለች ኢትዮጵያ እሱ እንደሆነች እንጂ እኛ አይደለችም። በቃ እኛ ከሌለን ኢትዮጵያም የለችም። ስለዚህ ኢትዮጵያ ለመኖር እኛ መኖር አለ ኢትዮጵያ እንድትኖር እኛ መኖር አለብን። እሱ በኢትዮጵያ ስምና በእግዚአብሔር ስም መጥቶ ይኸው የአማራን ሕዝብ እያታለለ ይጨፈጭፋል። ስለዚህ አሁንም መፍትሄው እኛ ጋር የደነዘዙ ባለስልጣኖች አሉ፣ እነዛ እንዲነቁና አንድ ነገር እንድናደርግ ነው የምንፈልገው እንጂ ይሄ ሌላ አይደለም። እንዴት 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 ይኖራል? እንደው በእውነት እግዚአብሔርስ እንደው ምን ይላል? እኔም ይገርመኝ አሁን አጣዬ ላይ እንደዛ ተፈናቅሎ በጣም የሚገርመው አስወድሞ ካለቀ በኋላ አሁን መከላከያው ገባ በቁጥጥር። አይ መከላከያም ውስጥ ያሉት እነሱ ናቸው። በፊትም ምንድን ነው አደም መሐመድ የሚባለው ጀነራል የኛ አማራ ነበር። እሱን ነቅሎ ሁሉንም እንደ ጥርስ አባሮ ነቅሎ በሙሉ የእሱን ሰዎች ነው ያደረገው። ስለዚህ ምንድነው ለማጥፋት የመጣ ሰው ነው ይሄ። በቃ እያታለለ በጥሩ አንደበት እየሰበከ ለማጥፋት የመጣ ሰው ነው እና የኢትዮጵያ ሕዝብ አንድ መሆን አለብን። በየቦታው የሚቆሰቁሰው እሱ ነው። አመሰግናለሁ። እኔ ለአማራ ሕዝብ የምለው እራስህን ጠብቅ ነው። ራስህን ጠብቅ። በሚዲያ የሚታየው ነገር በሙሉ የሚያወርድ ውሸት ነው። ከላይ እስከታች ያለው የአማራ ባለስልጣን በሙሉ ውሸታም ነው። ስለዚህ የምናየው ነገር እኛ እርስ በርሳችን መጠባበቅ አለብን፣ መደራጀት አለብን። ይሄ ጀግንነትም አይደለም። ለኦሮሞ ህዝብ ማስተላልፈው የሚያሳዩት ጀግንነት አይደለም። ገበሬ መግድለት ጀግንነት አይደለም። አባገዳለን ይላሉ። አባገዳ ያለው አማራ ብቻ ነው። ምክንያቱም አማራ ሴት አይገልም፣ አማራ ህፃናት አይገልም። አባገዳ አለን የሚሉት አባገዳ እንዴት አድርጎ እንደሚያሳድግ ከአማራ መማር አለባቸው። ወንድነት ማለት ደግሞ ፊት ለፊት ነው። እኔ አሁን ሴት ነኝ፣ ግን ካስታጠቁኝ ወደኋላ አልልም፣ ለአማራነቴ ማለት ነው። አመሰግናለሁ። ጎንደር ላይ የመጀመሪያው እሳት ሲቀጣጠል ይዘው ወጥተው የነበረው ባነር ምንድን ነው? የኦሮሞ ደም የኛ ደም ነው የሚል ነበር። ግን የኛ ፌቨር ለዚህ አይደለም የነበረው ማለት። ያሳዝናል የተፈጠረው ነገር፣ ጀስ በጣም ያማል። ህፃናትን መግደል፣ ሴቶችን መግደል፣ የእምነት ተቋማቶችን ማቃጠል ሰዎች አይደሉም። ሰዎች ቢሆን ኖሮ እንደ ሰው ቢያስቡ ኖሮ ይሄ ነገር አይፈጸምም ነበር። ስለዚህ በጣም አዝነናል። መንግስትም አካል ይበል የፌዴራል መንግስት ሲሆን በተለይ የክልሉ መንግስት በጣም ተኝቷል። ለአማራ ክልል ምንም የቆሙ ነገር አይደለም። ሁሉም የራሱ ስሜት ብቻ የሚያንጸባርቀው። ስለዚህ አንድነታችንን ይመልሱልን። አማራ ሲኖር ኢትዮጵያም ትኖራለች። አማራ አለህ የሚል ጥያቄ የቀረበ ሲሆን አማራ ተነስ የሚልን መፈክር አስተጋብተዋል። የ77 ዓመት ዕድሜ ያላቸው እናትም የአማራ መሪዎች የሚባሉ ባለስልጣኖችም ከገዳዮቻችን ጎን ሆነው አስጨፍጭፈውናል፣ የአማራ ባለስልጣን በሙሉ ጠላታችን ነው ሲሉ ተናግረዋል። የ77 ዓመት ዕድሜ ያለኝ ሰው ነኝ።